ተመልካቾች ወደ ሌላኛው በዝርዝር ወደ ምንመለከተው ጉዳይ እናመራለን። በ2016 የግብር አመት ላይ የተሻሻሉ የግብር ህጎችን በተመለከተ ግብር ከፋዮች እንዳቋቸው የሚገቡ ጉዳዮችን በሚመለከት ባለሙያዎችን አናግረናል። በተለይም ከዚህ ቀደም ታክስ የማይከፍሉና በ2017 ደግሞ ተግባራዊ የሚደረግባቸው የቢዝነስ ስራዎች የትኞቹ ናቸው? እንዲሁም ከደረሰኝ ጋር በተያያዘ ሰዎች ሊያውቋቸው ስለሚገቡ ጉዳዮች አዶና ዮሴፍ ባለሙያዎችን አናግራ ዘገባ አላት። ተሻሻሉ የግብር ህጎችን በተመለከተ በዘንድሮ የግብር አመት ግብር ከፋዮች እንዲያውቋቸውና በዋናነትም በወቅቱ የግብር ከፋዮች በአመቱ የሚጠበቅባቸውን ግብር በትክክል አሳውቀው የሚከፍሉበት ወቅት በመሆኑና ያለው ጊዜ አጭር ስለሆነ በተቻለ መጠን የተሻሻሉ ህጎችን በተመለከተ ከ2016 ከነበረው የግብር አከፋፈል ስርዓት በዘንድሮ የተቀየሩ ወይም ደግሞ በ2017 የተሻሻሉ ህጎች እንዲሁም ከደረሰኝ ጋር በተያያዘ ግብር ከፋዮች ሊያውቋቸው የሚገቡ ነገሮች ምንድናቸው በሚሉት ሐሳቦች ዙሪያ ቆይታ አድርገናል። እንደ መግቢያም በዘንድሮ አመት የተሻሻሉ የግብር አከፋፈል ህጎች አሉ ወይ? ካሉ ምንድናቸው ስንል የታክስ ማስተዋወቅ ዳይሬክቶሬት ዳይሬክተር የሆኑትን አቶ ያሬድ ፍቃደን አነጋግረናል። በዚህ አመት እንግዲህ በርካታ የህግ ማሻሻያዎች ተደርገዋል። በዋነኛነት አንዱና አሁን በቅርብ በህዝብ ተወካዮች ምክር ቤት ጸድቆ የወጣው የተጨማሪ እሴት ታክስ አዋጅ ነው። ይህ አዋጅ 1341 ተብሎ በአዲስ መልክ ዝባር 2016 1341 ዝባር 2016 የተጨማሪ እሴት ታክስ አዋጅ ተብሎ በአዲስ መልክ ወጥቷል። ይሄ አዋጅ ከሰኔ 27 2016 ጀምሮ ስራ ላይ እንዲውል የተደረገ ነው። አንዱ እንግዲህ ማሻሻያ የተደረገበት ይሄ ነው። ሁለተኛው የኤክሳይዝ ታክስ አዋጅ ነው። ኤክሳይዝ ታክስ አዋጁም እንደዚሁ በጣም ረጅም ጊዜ ይሄም እንዲሁ ከ20 ዓመት በላይ ስራ ላይ የዋለ አዋጅ ነው። ተጨማሪ እሴት ታክስ አዋጅን በተመለከተ ከብዙዎቹ መሀል ከኢኮሜርስ ጋር በተያያዘ እንዲሁም የታክስ ከፋዮች ምዝገባ ላይ መሻሻዎች እንደተደረጉ አንስተውልናል። ይደረጋል፣ ኦንላይን ግብይቶች ይከናወናሉ። ዛሬ በዩቲዩብ ቲክቶክ የመሳሰሉት በምንላቸው ግብይቶች ከፍተኛ ትራንዛክሽኖች ይከናወናሉ። እነዚህን ላይ ታሳቢ ያደረገ ታክስ መጣልና መሰብሰብ የሚያስችል ስርዓት በዚህ በአዲሱ አዋጅ ውስጥ አካቷል። ሌላኛው በታክስ በአዲሱ ህግ ውስጥ የተካተተው ጉዳይ የታክስ ከፋዮች ምዝገባን በሚመለከት ነው። በቀድሞ መጀመሪያ ላይ አዋጁ ተግባር ላይ ሲደረግ ለተጨማሪ እሴት ታክስ ተመዝጋቢ የሚደረገው አመታዊ ገቢው ብር 500,000 እና ከዛ በላይ ገቢ ያላቸው ግለሰቦችን ነው እና ድርጅቶችን ነው። አሁን በአዲሱ አዋጅ ይህንን በሚመለከት መጠኑን አሁን ካለው ወቅታዊ የንግድ እንቅስቃሴ ታሳቢ በማድረግ ወደ 2 ሚሊዮን ከፍ እንዲል አድርጎታል ማለት ነው። ሌላው ኤክሳይዝ ታክስን በተመለከተ ከበፊቱ በተለየ የተደረጉ ማሻሻያዎች ምን አይነት እንደሆኑና የታክስ አይነት የሚጣልባቸው ምርቶችስ ምን አይነት እንደሆኑ እንግዳችን ያነሳሉ። ይሄ ታክስ 3 አይነት ግብይቶችን ታሳቢ ያደርጋል። አንደኛው ኢንላስቲክ ዲማንድ ጉድስ የምንላቸው ነው። አብዛኛው ሰው የሚጠቀማቸው ሁል ጊዜ ግብይት የሚፈጽምባቸው ነገር ግን ፍላጎቱ ማይቀንሱ ግብይቶች አሉ። ለምሳሌ እንደ ስኳር፣ ጨው የምንላቸው አብዛኛው ህብረተሰብ ይጠቀማቸዋል። ሬታቸው ብዙ አይደለም። እዛ ላይ አንዱ ታክሱ የሚጣልበት ዘርፍ ነው። ሁለተኛዎቹ ደግሞ ኢላስቲክ ዲማንድ ጉድስ የምንላቸው ወይም ደግሞ የቅንጦት ወይም ቁንጦትነት ያላቸው እቃዎች ናቸው። እንደ አስቤስቶ አይነት እነዚህ ጁዌለሪ የምንላቸው ወይም የጌጣጌጥ የምንላቸው የመሳሰሉት ላይ የሚጣሉ እቃዎች ነው። ሶስተኛው ህብረተሰብ ላይ ጠንቅ ያስከትላል የሚባሉ ጉዳዮች ላይ ነው። የህብረተሰቡን ጤና ደህንነት ጉዳት ያስከትላሉ የሚባሉ እንደ አልኮል፣ ሲጋራ፣ ትንባሆ ላይ ይሄ ታክስ ይጣላል። ሌላው ሀና ላይ ያሉ ግብር ከፋዮች ከደረሰኝ ጋር የተያያዙ መረጃዎችን እንዲያመጡ ይገደዳሉ። ሆኖም ግን ሁሉም ግብር ከፋዮች ማለት ባይቻልም የሚያመጡት ደረሰኝ ተቀባይነት የማያገኝበት ሁኔታ አለ። ይህ የሚሆነው ምን ሲሆን ነው ስንል የታክስ መረጃና ሽያጭና መመዝገቢያ ዳይሬክቶሬት ዳይሬክተር ከሆኑት ወይዘሮ ራቢያ ኢማንን ጠይቀናል። እና ባልተሰጠው የሽያጭ መመዝገቢያ መሳሪያ እውቅና ባልተሰጠው ሶፍትዌር ወይም ደግሞ ሳያስመዘግብና ሳያስፈቅድ በታተመ የማኑዋል ደረሰኝ ለገዢ ሰጥቶ የተገኘ እንደሆነ
ደረሰኙ ውድቅ ይሆናል ማለት ነው። እውቅና በተሰጣቸውና በተመዘገቡ የሽያጭ መዝገቢያ መሳሪያዎች እና ሶፍትዌሮች ተጠቅሞ ደረሰኝ ኢሹ ማድረግ ብቻም በቂ ላይሆን ይችላል። በቂ የሚሆነው ህጋዊ የሆነ የሂሳብ መዝገብ በማረጋገጫነት አባሪ ተደርጎ ደረሰኙ ሲቀርብ ነው ማለት ነው። በተጨማሪም ደረሰኙ ህጋዊ ሆኖ ተቀባይነት የማያገኝበት አግባብ እንዳለም አያይዘው ያነሳሉ። ምንም እንኳን ደረሰኙ ህጋዊ ሆኖ ህጋዊ ያልሆነ ትራንዛክሽን ቢከናወን አሁንም ደረሰኙ ተቀባይነት ስለማያገኝ ማለት ነው። ይሄ ማለት ምን ማለት ነው? ደረሰኙ በተፈቀደ የሽያጭ መዝገቢያ መሳሪያ ወይም ሶፍትዌር ወይም ደግሞ የኮምፒውተራይዝድ የሆነ ሶፍትዌር የታተመ ሊሆን ይችላል፣ በተፈቀደ ማኑዋል ደረሰኝ ሊሆን ይችላል። ነገር ግን ትራንዛክሽኑ ሀፕን አላደረገም ጨርሶም፣ ወይም ደግሞ የተሸጠ እቃም አገልግሎትም በሌለበት ሁኔታ ደረሰኙን ለታክስ ማወራረጃነት የታክስ ወጪን ለማናርና ገቢን ለመቀነስ ታስቦ የተዘጋጀ መሆኑ ከተደረሰበት አሁንም ደረሰኙ ተቀባይነት አይኖረውም ማለት ነው። ሌላው ያነሳንላቸው ጥያቄ ነጋዴዎች ከአንድ ድርጅት በደረሰኝ እቃ ገዝቶ በአመቱ መጨረሻ ደረሰኙን ይዞ ሲቀርብ የገዛበት ድርጅት በስራ ላይ ባይሆን ደረሰኙ ተቀባይነት አለው ወይስ የለውም የሚል ነበር። ታክስ ካላወራረደበትና ግብር ከፋዩ ጨርሶም የጠፋ ከሆነ ግን ይሄን ደረሰኝ ሌጋል የማረግ ኃላፊነት ለማን ነው የምንሰጠው? ለገዢ ነው ማለት ነው። ገዢው ሻጭን ፈልጎ አግኝቶ በትክክለኛው መንገድ ታክሱን እንዲያወራርድ ኢንፎርስ እንዲያደርገው እሱ ባለማሳወቁ እሱ በህጋዊ መንገድ ታክሱን ባለማወራረዱ ምክንያት ይሄኛው ደረሰኝ ውድቅ ሊሆንበት እንደሆነ አስረድቶ መረጃ እንዲያመጣ የምናደርገው ለግብር ከፋዩ ለገዢው ግብር ከፋይ ይሆናል ማለት ነው። የገዢው ግብር ከፋይ ይሄን ማረጋገጥ ያልቻለ እንደሆነ ደረሰኙ ውድቅ ተደርጎ ወይም እንደ ሀሰተኛ ደረሰኝ ተቆጥሮ ገዢው ላይ ታክስ ይሰላል ማለት ነው። ሆኖም ግን አንድ ግብር ከፋይ ድርጅት እውነተኛ ግዢ አከናውኖ ደረሰኝ ቢጭበረበር ወይም ህጋዊ ያልሆነ ደረሰኝ ቢሰጠው የተገዛው እቃ አገልግሎት ላይ መዋሉና ገቢ ማስገባቱ ከተረጋገጠ ደረሰኙ ውድቅ የማይሆንበት አግባብ እንዳለ የገቢዎች ሚኒስቴር የታክስና ኦዲት ዳይሬክቶሬት ዳይሬክተር የሆኑት አቶ ብርሃን አበበ ገልጸውልናል። ምናልባት ሰውንንና ሊጭበረበሩ ይችላሉ። እውነተኛ ግብይት ተፈጽሞ በሶስት መልኩ እናያለን። ስቶክ አለ፣ የተሰጠው ድርጅት ግዢው ትክክል ነው፣ እቃውን ገዝቷል፣ ለአገልግሎቱን ገዝቷል። ነገር ግን የተሰጠው ደረሰኝ ፎርጅድ ደረሰኝ ሊሆን ይችላል፣ ያልተፈቀደ ደረሰኝ። ይሄ በሚሆንበት ጊዜ አንቺ በዚህ አግባብ ገዝተሽ ሰርተሽ ለእኛ አሳውቀሽ ከሆነ ይህንን በደንብ የማስረዳት እና ግብይቱን ተከትሎ ይሄ እቃ ከየት መጣ፣ እውነት እቃው ተገዝቶ እዚህ ገቢ ሆኖ ስራ ላይ ሆኖ ገቢን ለማመንጨት ውላሎ የሚለው ነገር መረጋገጥ አለበት ማለት ነው። የእኛም ባለሙያዎች ይህንን የማረጋገጥ ስራ ይሰራሉ፣ መስራትም አለባቸው። ይሄ ሆኖ ደረሰኙ ብቻ ፎርጅድ በመሆኑ ሪጀክት ተደርጎ ገቢ አምጭቶ እያለ ሪጀክት የሚደረግበት አግባቦች ሚኒመም ናቸው። ተመልካቾች፣ በዛሬ ኢትዮ ቢዝነስ መሰናሯችን የተለያዩ መረጃዎችን ወደ እናንተ አደረስን። በአጫጭር ታሪካዊ ስለተባለው የቡና ወጪ ንግድ የዋጋ ግሽበት ሪፖርትና የባለሙያ ሀሳብ ያካተትንበት፣ በዝርዝር ደግሞ የውጭ ባንኮች በኢትዮጵያ ገበያ ላይ የሚገቡበትን ረቂቅ አዋጅን በተመለከተ፣ ከዚህም ባለፈ ወቅታዊ ስለሆነው የታክስ ጉዳይ፣ እነዚህንና ሌሎች መረጃዎችን ያካተትንበት ኢትዮ ቢዝነስ ይህንን ይመስል ነበር። ሳምንት በሌሎች መሰል የቢዝነስ መረጃዎች እንገናኛለን። ጥላሁን አያሌው አብሬያችሁ ቆየሁ። ጤና ይስጥልን።